ለምን ለምን ሞተ ጥላሁን ለምን ለምን ሞተ ዱላ ለምን ለምን ሞተ ተስፋይ ለምን ለምን ሞተ ገርማው መፍቴው መፍቴው ትግልናው መፍቴው በዋልልኝ መኮንን የተጻፈውና ድፍን 50 ዓመት ነው ያስቆጠረው የብሔር ጥያቄ በኢትዮጵያ ዛሬም ድረስ ያነጋገረና ያከራከረ ይገኛል። አንዳንዶች አብዝተው ያጀግኑታል፣ ደሞ ሌሎች በብርቱ ይኮንኑታል። ለመሆኑ ዋልልኝ መኮንን ማን ነው? እንዴት ያለ ሰው ነበር? ዋልልኝ ብዙን ጊዜ ሲሄድ ብቻውን ይሄደ ነው የሚመስለው አላለም ባጠገቡ ባልፍ ማያይኝ እኔ እስከ አንድ ሁለት ሶስት ጊዜ አላለም በማይበት ጊዜ በራሱ ውስጥ ነው ያለው እና ብዙ ጊዜ በሚናገር በሰዎች ጋር በሚናገር ጊዜ የድፍረት ነገር ኮምባቲቭ የሚሉት አላለም እንትን ተክለሰውነት ነው ያለው። ረጅም ነው፣ ቀጠን ያለ ነው እና ጸጉሩ ገባ ያለ ነው። ህዳር 29965 በኢትዮጵያ አየር መንገድ የበረራ ቁጥር 708 አውሮፕላን ውስጥ ዋልልኝ መኮንን ከአምስት ጓደኞቹ ጋር በጥይት ተደብድቦ ሞተ። አቶ ደርባቸው መሐመድ በወቅቱ በዚያች አውሮፕላን ውስጥ ተሳፋሪ ከነበሩት መንገደኞች መካከል አንዱ ናቸው። የጥይት ተኩስ ሁለት አይነት ድምጽ ነበር። አንደኛ ትክክለኛ የሆነ የተኩስ ድምጽ የሚያሰማ፣ ሁለተኛ ደግሞ ድምጽ አልባ ተኩስ። ሁለቱም ተኩሶች ነበሩ። በዚህ መካከል ወደ ፓይለቱ ለመግባት በሚደረገው ትንቅንቅ ላይ ያለ አንድ ባንድ እየተመቱ እየወደቁ ነበር። የብሔር ጥያቄና ዋልልኝ መኮንን ጤና ይስጥልኝ፣ እንደምን ሰንበታችኋል?